ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላምን ተመኘው እንደሁል ጊዜም ዘቢብ ነኝ። ዛሬ ደግሞ ይኸውላችሁ እንደምታዩት ቆንጆ የሆነ የሾርባ አሰራር ይዤላችሁ መጥቻለሁ። እንኳንም በሰላም ወደ ቻናሌ መጣችሁ አዲሶች፣ እንዲሁም ነባሮች እንኳንም በሰላም መጣችሁ ላለ በድጋሚ እንግዲህ ቪዲዮን አይታችሁ ከወደዳችሁት አዲሶች ሰብስክራይብ ማድረጋችሁን አትርሱ። ሁሌም አፕሎድ ማድረገው ቪዲዮ እንዲደርሳችሁ ማለት ነው። ነባሮችም እንደዚሁ ላይክ በማድረግ ኮሜንት በማድረግ አሁንም ድጋፋችሁ አይለየኝ እላለሁ። እንግዲህ የዛሬ ቪዲዮ የሚሆነው ፖፑላር የቱርክሽ የሾርባ አሰራር ነው። ማጂ መረቅ ይሉታል። እንግዲህ ከምስር የሚሰራ ነው። በጣም ለጤና ተስማሚ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ወደ ሙሉ ቪዲዮ እንገባለን። ሙሉ ዝግጅቱን እስከ መጨረሻው ሰዓት እንድትከታተሉኝ እየጋበዝኩኝ መልካም ቆይታ። I want nobody but you. I want nobody but you. እሺ ተከታታዮቼ እንግዲህ የማስገባውን ኢንግሪዲየንት በአጠቃላይ እንደተለመደው ዲስክሪፕሽን ቦክስ ላይ አደርግላችኋለሁ። ጊዜ ለመቆጠብ እንግዲህ አብረን የምንጨምረውን ነገር አብረን እናያለን። በመጀመሪያ ያው ዘይት አድርጌያለሁኝ 3 የሾርባ ማንኪያ የሚሆን ዘይት። ከዛ ሽንኩርቴን ገርደፍ አድርጌ ነው የከተፍኩት እና በዚህ መልክ 1-2 ደቂቃ ደግሞ አብስዮ ተመልሻለሁ ማለት ነው። እንደዚህ ተጠብሶልኛል ሁሉም ነገር በላይ ክልስ ነው። ታውቃላችሁ ክልስ ተደርጎ የሚሰራ ነገር በጣም ነው የሚጣፍጠው። ከዛ በኋላ ቲማቲም 1 ሽንኩርት ነው የተጠቀምኩት። በዚህ መልክ ቲማቲሜንም 1-2 ደቂቃ እጠብሰዋለሁ ማለት ነው፣ ትንሽ ሶፍት እስከሚሆን ድረስ። ከዛ እንደምታዩት አሁን ሶፍት ሆኖልኛል ቲማቲሜ ማለት ነው። በዚህ መልክ ቆንጆ ከለር ሰጥቶኛል እንደምታዩት። አሁን ምንድነው ማረገው 5 ፍሬ ነጭ ሽንኩርት አለኝ። 5 ፍሬ ነጭ ሽንኩርት እንደዛው ገርደፍ አድርጌ እጨምራለሁ ማለት ነው። ከዛ ይሄንንም 1-2 ደቂቃ አበስለዋለሁ ማለት ነው። ሁሉንም 2 ደቂቃ ነው የምናበስለው። እሳቴም ሚዲየም ፍሌም ላይ አድርጌ ነው የምጠብሰው። አምስት ደቂቃ አብስዬዋለሁኝ። ከዛ ምንድነው ማረገው ሳልቻ አለኝ ማለት ነው። ቶማቴ ሳልቻ ነው ከቱርኮች ሱቅ ነው የገዛሁት። ስኳር አይልም ይሄ 100% የነሱ ምርት ነው ማለት ነው። እና 1 ማንኪያ እጠቀማለሁ ማለት ነው። እናንተ ይሄንን ሳልቻ ቶማቶ ፔስት የማታገኙ ከሆነ በጣም ትንሽዬ በርበሬ አድርጋችሁ መጠቀም ትችላላችሁ። አዘርዋይስ ደግሞ ካለ ሳልቻውም ቲማቲማችሁን እኔ አሁን ለምሳሌ 2 ነው የጨመርኩት፣ እናንተ 2 ቲማቲም አድርጋችሁ ሳልቻውን ካላገኛችሁ በዛ መጠቀም ትችላላችሁ ማለት ነው። ቲማቲሙና ካሮቱ በራሱ የሚያምር ከለር ስለሚሰጠን ማለት ነው እና በዛ መጠቀም ትችላላችሁ። ግዴታ ሳልቻ መኖር የለበትም፣ ግን እነሱ ሲሰሩ ሳልቻ ይጠቀማሉ ማለት ነው። በዚህ መልክ ያው የቱርኮች የታወቀ ሱፕ ነው ማለት ነው። እነሱ ጋር በጣም ፖፑላር ነው። ከዛ ይሄንን ጠብሼዋለሁኝ ድጋሚ ከቶማቶ ፔስቱ ጋር በስሏለሁ ማለት ነው። ትንሽ እንደመያዝ ነገር ስላለብኝ ሩብ ኩባያ ውሃ አድርጌ ደግሞ አብስዬዋለሁኝ። ይሄው እንደምታዩት አሁን ካሮቱ ሶፍት እንደመሆን ብሏል ማለት ነው። አጠቃላይ 7 ደቂቃ ነው ካሮቱን ያበሰልኩት። ከዛ 1 መካከለኛ ድንች እንደዛው
ከዛ ድንቹን ደግሞ 1-2 ደቂቃ ነው የማበስለው። ድንቻ ቶሎ ስለሚበስል ችግር የለውም። ይሄው እንግዲህ አሁን መጨረሻ ፋይናል ላይ ደርሰናል ማለት ነው። ድንቼ እንዳልኳችሁ 2 ደቂቃ ጠብሼዋለሁኝ። አሁን የመጨረሻ ዋናው ኢንግሪዲየንት የሚገባበት ነው። እሱም ምስር ነው ማለት ነው። እኔ የሻይ 1 ኩባያን የተጠቀምኩት አጥቤዋለሁ። ነጩ በደንብ እስከሚሄድ ድረስ በደንብ አጥቤዋለሁ ማለት ነው። ከዛ እጨምረዋለሁ ማለት ነው ወደ ቁሌቴ። ይሄንንም እንደዛው 1-2-3 ደቂቃ አብሬ እጠብሰዋለሁ ማለት ነው። ከዛ ትንሽ ብላክ ፔፐር እጨምራለሁ። ሌላ ቅመም አልጠቀምም። እናንተ ደግሞ የምትወዱ ከሆነ ማንኛውም አይነት ላይክ እንደ ከሙን አይነት ነገር መጠቀም ትችላላችሁ። እኔ ግን ፍሬሽ ብላክ ፔፐር ብቻ ነው የተጠቀምኩት ማለት ነው። ከዛ 1-4 ደቂቃ ጠብሼዋለሁ ማለት ነው። እንደዚህ ቆንጆ እንዲሆን ሲጠበስ ቆንጆ ጣዕም ይሰጠዋል። አሁን እዚህ ጋር የፈላ ውሃ አዘጋጅቻለሁ። ውሃዬን እከልሳለሁ። ውሃ 6 ኩባያ የሻይ ኩባያ ነው ያደረኩት። ምክንያቱም ምስር ያው ይነፋል ታውቃላችሁ። ስለዚህ 6 ኩባያ አድርጌያለሁ። የሚያስፈልግ ከሆነ ደግሞ እጨምራለሁ ማለት ነው። ያው ዛሬ ድስቴ አነስተኛ ድስት የመጥበሻ ድስት ስለተጠቀምኩኝ ብዙ ይመስላል፣ ግን ትንሿን ድስት ነው የተጠቀምኩት ማለት ነው፣ የመጥበሻ ድስት። ከዛ ይህንን 1-10 ደቂቃ አበስለዋለሁ ማለት ነው። እንደነገርኳችሁ 6 ኩባያ ጨምሬያለሁኝ። ከድኜ አበስለዋለሁ። እስካሁን ምንም አይነት ጨው አልተጠቀምኩም፣ ምክንያቱም ቶሎ እንዲበስል ስለምፈልግ ምስሩም ቶሎ እንዲደርስ ሁሉም ነገር ጨው መጨረሻ ላይ ነው የምጨምረው ማለት ነው። እሺ ተመልካቾቼ ያው እንደምታዩት ደርሶልናል፣ በስሎልናል። እኔ 1 ኩባያ ውሃ ጨምሬያለሁ፣ ምክንያቱም ውሃ ስለመጠጠ ማለት ነው። እንደነገርኳችሁ ምስር ይመጣል። አሁን ስለደረሰልን ምንድነው ማረገው? ብላንደር ሃንድ ብላንደር አለኝ በእጅ። እናንተ ደግሞ ይሄ ከሌላችሁ በፉድ ፕሮሰስ ራሱ መጠቀም ትችላላችሁ። ግን በጣም ጥንቃቄ አድርጉ እዚህ ጋር ስትሰሩ ማለት ነው። ስፔሻሊ ትንሽ ድስት ያልኩት ለዛ ነው። ምክንያቱም እኔ የመጥበሻውን ተጠቅሜ እንዳለ ነው የተረጨውና ራሳችንንም ልናቃጥል ስለምንችል ያው ከኔ ተማሩ እንግዲህ ከፍ ያለ ድስት ብንጠቀም ይመረጣል ማለት ነው። በዚህ መልክ ስሎ አርጌ በደንብ አርጌ እፈጨዋለሁ ማለት ነው። ከለሩ ራሱ በጣም ነው የሚያምረው። ከዛ በዚህ መልክ እርግጠኛ ስሆን ሁሉም እንደተፈጨ እንትን እላለሁ ማለት ነው። ያው እንደምታዩት ቆንጆ ሆኖልናል። ጨው ጨምሬያለሁ ማለት ነው። ውሃ የጨመርኩ ሰዓት መጨረሻ ሰዓት ላይ ጨው ጨምሬያለሁ። ያው ይሄኛው ትንሽ አረፋው እስከሚሄድ ድረስ አንተከትካለሁ። ከዛ ከጎን ደግሞ ሶሱን እሰራለሁ ማለት ነው። ይሄንን ፓርት እናንተ መስለል ትችላላችሁ ካልፈለጋችሁ፣ ወይ ደግሞ ጾም ሰዓት ከሆነ አለመጠቀም ይቻላል ማለት ነው። ምንድነው የማደርገው? 1-2 ማንኪያ የሚሆን ቂቤ የገበታ ቂቤ ያደርጋለሁኝ። ከዛ በኋላ ሽርክቱን በርበሬ ነው የምጠቀመው እኔ ስላለኝ ነው። ከሌላችሁ እናንተ የበርበሬ ኖርማን በርበሬውን መጠቀም ትችላላችሁ ማለት ነው። ይሄ ያው ለከለር እና ለጣዕም ቆንጆ ጣዕም ይሰጥልናል ማለት ነው። ካልወደዳችሁት ደግሞ እንደነገርኳችሁ ይህንን ፓርት ማለፍ ትችላላችሁ። ከዛ 1 ደቂቃ እንደዚህ አድርጌ አብሬ እጠብሰዋለሁ ማለት ነው። ከዛ ይሄ ያው ሾርባውም እንደምታዩት በደንብ ሆኖ ተንተክትኮልናል። እንደምፈልገው ሆኗል። እሳቴን አጠፋለሁ ማለት ነው። እዛኛው ላይ ቂቤው ላይ ትንሽ ስላነሰኝ ትንሽ ግማሽ ማንኪያ ቂቤ ጨምሬበታለሁ ማለት ነው። ሁለቱም ላይ እሳቱን አጥፍቻለሁ። አሁን እንግዲህ ወደ
ማቅረብ ነው የምንሄደው። ቅቤውን ከፈለጋችሁ ከላይ ድስቱ ላይ ማድረግ ትችላላችሁ። ካልፈለጋችሁ ምናልባት የማይወድ ሰው ካለ ደግሞ ሰሃናችሁ ላይ ማድረግ ትችላላችሁ ማለት ነው። በዚህ መልክ ደርሶልናል። አሁን ሾርባይን ደግሞ ቀምሼ እነግራችኋለሁ። በጣም ነው የሚያምረው ከለሩ፣ ሽታውም ጣዕሙም እንደዛው ልዩ ነው ማለት ነው። ስፔሻሊ በዚህ ሰዓት የሚሆን የአትክልት መረቅ ነውና በጾም ሰዓትን መጠቀም እንችላለን። በማንኛውም ሰዓት መጠቀም እንችላለን። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ምስጋና ከልብ የላቀ ነው። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎችም እንዲደርስ እንግዲህ ሼር በማድረግ አሁንም ድጋፋችሁ አይለኝ እላለሁ። አዲሶችም እንደዛው ላይክም ኮሜንትም ሼርም በማድረግ ድጋፋችሁን አሳዩኝ። በሌላ ቪዲዮ እንግዲህ እስከምመለስ ድረስ የዛሬ ቪዲዮ እዚህ ላይ ያበቃል። መልካሙን ሁሉ ተመኘው። መልካም ቀን በያላችሁበት ሰላምን ተመኘው። ባባይ